ከረቫት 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 መልቲሚዲያ። ሰላም እንዴት ናችሁ? ወደ ሹኪያና ማንኪያ ፕሮግራም ተከታታዮች፣ እንደተለመደው ሹኪያና ማንኪያችን እናንተን ለማዝናናት አሪፍ ጨዋታ ይዞላችሁ መጥቷል። ሹኪያና ማንኪያችን ዛሬ የምንጠቀመው ማንኪያውን ነው። ማንኪያችን ደግሞ ጨለፋር ጉዞላችሁ የመጣው ቀጭኑ ከመጠል የተባለ አጭር ልቦለድ ይዞላችሁ መጥቷል። ተወዱታላችሁ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። ላይክ ሼር ማድረጋችሁ አትርፉ። ሹኪያና ማንኪያችንን የምታገኙት በከረቫት ማልቲሚዲያ ብቻ ነው። ስለዚህም ከረቫት ማልቲሚዲያን ሳብስክራይብ አድርጉ፣ እንዲሁም የደወሉን ምልክት ተጫኑ። አብራችሁን ቆዩ። ቀጭኑ ከመጠል ከመጠል የተባለ ባን ትንሽ መንደር ስራ የሚኖር ልጅ ነበር። ከመጠል እንደ ተወለደ በጥት ፋንታ እርጎ የጠጣ ልጅ ነው። እንደ ማንኛውም መጻል ልጅ ስጠሩት አቤት ስልኩት ወዴት እያለ በሰፈር ሰዎች ትፍ እንትፍትፍ ተብሎ ተመስግኖ ያደገ ልጅ ነው። ከመጠል እንደ ማንኛውም ኢትዮጵያ ልጆች አባሮሽ፣ አጉኩሉ፣ ድብብቆሽ፣ ኮርኪ እየተጫወተ አደገ። ነገር ግን ከመጠል እስከ 25 ዓመቱ ድረስ በጣም ቀጭን ልጅ ነበር። ከርቀት ስታዩት የቆመ ሰንደል ነበር መስለው። እንዲሁም ከመጠለን ታዳምጡታላችሁ እንጂ አትዳስሱትም፣ በጣም ቀጭን ልጅ ነው። የከመጠል ቅጥነት በጣም የተለየ ነው። በአጠቃላይ ስጋ ቅጥ ማለት እንችላለን። ከመጠል የሆነ ወቅት ላይ ይታመማል። አባትየውም አፋፍሶት አንገቱ ላይ አዝሎት ይሄዳል። የመንደሩ ሰዎች ከርቀት አባትየውን ያዩት መሸሻ የገዛው አዲስ ስካርፍ አያምርም? ይህን ደግሞ መቼ ገዝቶ ነው እያሉት እያወሩ ሄደዋል ይባላል። እንዲሁ አንድ ቀን መንደሪቷ ላይ ለባለ ተገዛ በሬ ደምብሮ መንደሪቷን በአንድ እግሩ ያቆማል። ሰውን ያራብሻል፣ የሰፈሩን ሰው ይሯራጣል። ይህን ያላየው ያልሰማው ከመጠል አገር ሰላም ነው ብሎ ከቤት ጠልቆ በመውጣት ላይ ሳለ የሰፈር ሰው ሲራራጡ ሲረበሹ ያያል። ነገር ግን ከመጠል በዚህ አልተረበሸም። የተላከበትን ነገር ለመግዛት ወደ መንደሪቷ ጎዳና ላይ ያመራል። ከመጠል ከርቀት የሆነ አውሬ ስመጣ ያል ጎዳናው ላይ ሰው መባል የለም። አውሬው ይጠጋዋል። ስጠጋው የደነበረ በሬ መሆኑ ገብቶታል ከመጠል። ነገር ግን የሰፈር ሰው ተደብቆ ከመጠልን ዛሬ ገደለው ወጋው በማለት መጨነቁን ተያይዞታል። ነገር ግን በሬው ከመጠልን ለመውጋት ይቅርና ጭራሽ ከመጠልን እንዳየው ወደ ኋላ ፍግፍጎ መሮጥ ይጀምራል። ከመጠልም በዚህ ይገረማል፣ የሰፈሩን ሰው ይገረማል። ግን ከኋላ ሲያጣሩ በሬው ከመጠልን ፈርቶ ሳይሆን ከመጠል ሰው አልመሰለውም፣ የቆመ ዱላ መስሎት እንዳይገርፈው ፈርቶ ነው። ከዛን ጊዜም በኋላ ከመጠል እንደ ዱላ እንደሚያገለግል ስለገባቸው ሰፈር ስር የሚያስቸግር ልጅ ካለ እንዲሁም ልጆቻቸው ሲያስቸግሯቸው በከመጠል ነው የሚገርፉት። እንዲሁም እናት አባቱ የሶፋ ጨርቅ ስቀደድባቸው ልብሶቻቸው ስቀደዱ በከመጠል ነው የሚሰፉበት። ይህን ሁሉ ነገር ችሎ ከመጠል ትምህርቱን ጨርሶ ዩኒቨርሲቲ ይገባል። ዩኒቨርሲቲ ትምህርቱን በመከታተል ላይ ያለ አንድ ቀን ጓደኞቹ እንጠጣ፣ እንውጣ፣ እንጨፍር ይሉትና ይወጣል። ሌሊት 10 ሰዓት ይመለሳሉ። ዩኒቨርሲቲ ውስጥ ጅቦች አሉ። ዘበኞቹንም ሸኙኝ ይላቸዋል። ለምን ይሉታል። ጅብ እንዳይበላኝ ጓደኞቼም አብሮኝ አልመጡም፣ ዶርሜ ልግባ ሸኙኝ ይላቸዋል። ሄድ አይነኩም፣ እንዴት ነው ማይነኩኝ፣ ችግር የለውም ሄደ፣ ጅብ ሸንኮራ አይበላም ይሉትና ከመጠልም እየተናደደ እየፈራ በአቋራጭ እያቆራረጠ ዶርም ገብቶ ያድራል። በእንደዚህ አይነት ሁኔታ የአንደኛ ሴሚስተር እረፍት ሰዓት ላይ ወደ ቤት ይመጣል። ከመጠል ሰፈር ስር ከጎረቤታቸው ዋይፋይ መጠቀም ይወዳል። እናም አጥራቸው ጥግ ስር ተወሽቆ ጊዜውን ማሳለፍ ይወዳል። አንድ ቀን እንደለመደው ከመጠል
የጎረቤት ዋይፋይ ለመጠቀም አጥራቸው ተግስር ቁጭ ብሎ እያለ የጎረቤታቸው የተፈታውሻ የቃሚትን ያፈሰሰ ሳምቡሳ የሚመስለውን ቂጡን ይነክሷል። ይሄንንም የተመለከቱ የሰፈሩ ሰዎች ይጫጫሁና ከመጥለን አቅራቢያቸው ወደሚገኝ ሆስፒታል በፍጥነት ይዘውት ይሄዳሉ። ነገር ግን ከመጥል ህክምና ማግኘት አልቻለም። ምክንያቱ ደግሞ ያፈሰሰ ሳምቡሳ የሚመስለው የከመጥለን ቂጥ ዶክተሩ አሎጋም በማለቱ ነው። ለምንድነው የማትወጋው ብለው ሲጠይቁት ይቅርታ አርጉልኝና እኔ ሞጋው ቂጥ እንጂ መንጋጋ አይደለም በማለት መልሶላቸዋል። እናም በመርፌ ፋንታ እንክብል ተቀይሮለት ለተወሰነ ጊዜ ራሱን ካስተመመ በኋላ ወደ ትምህርቱ ከመጥል ተመለሰ። እንደተመቻቹ እንደተዝናናችሁ ተስፋ እናደርጋለን። ሹኪያና ማንኪያችንን ላይክ ሼር ማድረጋችሁን አትርሱ። እንዲሁም በፕሮግራሙ ላይ ያላችሁ አስተያየት ካለ ኮሜንት ላይ አስቀምጡልን። እንዲሁም ሹኪያና ማንኪያን የምታገኙት በከረቫት ማልቲሚዲያ ብቻ ነው። ስለዚህም ከረቫት ማልቲሚዲያን ሰብስክራይብ አድርጉ፣ የደወሏን ምልክት ይጫኑ። በሌላ ሹኪያና ማንኪያ ፕሮግራም እስክንገናኝ ሰላም ቆዩን።